በጣም ስልኩ አስቸግሮኛል። ሁሉም ነገር እየሰራልኝ አይደለም። ለማንኛውም ባንቺ ይህንን ይመስላል ጥያቄሽ። ቀጣይ ጥያቄ የአማርኛ ጥያቄ ነው። እስቲ ለሀገርሽ ፍቅርሽን ግለጭ ያለችኝ ሀገሬ በጣም ነው የምወደው። እናት ሀገሬ እናቴ እንዴ እንጃ ኢትዮጵያ እንዴት እንደሚገልጻት አላውቅም። እናቴ ናት። እናት ማለት ደግሞ በሆዳ አምኒቃ እንደዚህ 9 ወር ሆዳ ውስጥ ይዛኝ እንዲሁም ደግሞ ከእንትን ከወደዚህ ከመጣው በኋላ 9 ወር እንዲህ እንትን ያደረገች ኢትዮጵያ ማለት እናት ማለት ነው። እንደዛ እንደ እናት ነው የሚወዳ እናቴን እንደሚወዳት ነው የሚወዳት ኢትዮጵያን ሀገሬን በጣም ነው የሚወዳት። እግዚአብሔር አምላክ ሰላሟን ይመልስ። እግዚአብሔር አምላክ ህዝቦቿን ይባርክ። ምን ይላለው ሌላ? እውነት እኔ እንጃ እንዴት እንደሚገልጽ እግዚአብሔር። ሁል ጊዜ በጸሎትም እግዚአብሔር አምላክ ሆይ ሀገሬን ኢትዮጵያን ጠብቅልን፣ ቤተ ክርስቲያኔን ጠብቅልን፣ ህዝቤን ጠብቅልኝ ብዬ ነው የምጸልየው ሁል ጊዜ እና አሁንም እግዚአብሔር አምላክ ሀገራችንን ኢትዮጵያ ይጠብቅልን፣ ከክፉ ነገር ከሰይጣን ከሁሉ ነገር እግዚአብሔር አምላክ ይጠብቅልን። ቀጣይ ጥያቄ አሁን ላይ በሀገራችን ማለት በኦሮሚያ በጣም በክርስቲያኖች ላይ መከራ ስቃይ ችግር የደረሰበት ነው። እንደዚሁም ደግሞ እናንተ አካባቢ ወይም አንቺ የተወለድሽበት አካባቢ ይመስላል የክርስትና መከራ እንዴት ታለሽ ትገልጻለሽ? እኛ አካባቢ በነገራችን ተወልጄ ያደግኩ እንደነገርኳችሁ ወደ ባሌ ነው። ባሌ ላይ ደግሞ ሰሞኑን ከዚህ በፊት እንዳያችሁ ከሆነ የምታውቁት ነው ወደ ዶዶላ እንትኖች ወደ ባሌ አባቶቻችን ራሱ ሄዶ እንትን እያደረጉ ነበረ። አያችሁ በሚዲያም እንደዛ እያለቀሱ ያስተላለፉ። በሀገራችን ላይ ግን ችግር አለ። እኛ አካባቢ በጣም ከባድ ችግር አለ። በሌላ ጋ አንስማማም፣ ግን አሁን ላይ ምንም አይልም። እግዚአብሔር ይመስገን ትንሽ ቢሆን ያው የተረጋጋ ነገር አለ። በደንብ አሁን ክርስቲያን ላይ እየደረሰ ያለው ወደ ወለጋ ክርስቲያኖች በጣም እንትን ላይ ናቸው እና እኛ አካባቢ እኛ ዙራ በክርስትና በጣም ከባድ ነው፣ አለ መከራ አለ። ይሄ ብዬ መግለጽ አልችልም። እንዴት ነው ብቻ እግዚአብሔር አምላክ ከመከራ ሁሉ እሱ ይገላግለን። እኔ ምን ይላሉ ሌላ በጣም ከባድ ነው እና እንደምታውቁ ነው። በተለይ እኔ እንጃ ይሄን ብዬ መልገጽ አልችልም። እንደዚህ የምታደርጉ ሰዎች በጣም አዝናለሁ። ብቻ እግዚአብሔር ልቦና ያድለን። እኔ ምን ይላሉ ሌላ ቃላት የለኝም። ኦርቶዶክስ ሆኖ ዘረኝነት የሚሰብኩ ምን ታስተላልፋለች? ጨርሻለሁ። ዘረኝነት የሚሰብኩ ሰዎች ዘረኝነት ታጠፋላችሁ። ዘረኞች እንደምትጠፉ እንትን ይላሉ። በመጽሐፍ አይደለሁም ያልኩ መጽሐፍ ነው ያለ። ስለዛ ዘረኝነት የምታስተላልፉ ሰዎች ጥሩ ነገር ብታስተላልፉ፣ ሰዎች በሰዎች ባታጋጩ ደስ ስለናል። እውነቴን ነው የምላችሁ። ምን እናድርግ? በአንቺ ላይ ተናግራሉ። ምንም ማስተላልፈው ነገር የለም። እኔ ራሱ እየተደረሰ ነው። ለምንድን ነው በቋንቋሽ ማታስተላልፊ? እኔ በቋንቋ ማስተላለፍ ስ አስተላልፋለሁ። ኦልሬዲ እንትን በብሔሬ ወይም ኦሮሞ መሆኔ ማፈራበት እንትን የለም። ግን ተከታዮቼ በዓለም ዙሪያ ያሉ እንደሚሰሙ እንደሚፈልግ እየተንተባተብኩ እንዲሁም በአማርኛ ማስተላለፍ ፈልጋሉ። ብዙዎች እኔ ወጥቼ ብዙ ጊዜ ቪዲዮም አልሰራም። ያው የተሰራ ነገሮች፣ ትምህርቶች፣ ነገር መስመሮች ነገር ነው የማቀርበው ነው። ስለዛ ይሄ ደግሞ ወደፊት ደግሞ እኔ የምሰራበት ነገሮች ሰዎች ለመድረስ ስለሆነ ሰዎች የረዳው ቪዲዮ ቀርጻለሁ። እንደዚህ ገዳሞች እንደዚህ ለጉብኝት ወይም ለእንትን ስንሄድ ለበረከት ስንሄድ ለዛ አይነት ቦታዎች እየቀረስኩ እለቃለሁ እንጂ ሌላ ነገር በራሴ ሆኜ እንትን የምሰራበት ብዙ ያለ አይመስለኝም። ያው ያለው ነገር እናስተላልፋለን ቻናችን ላይ ማለት ነው። ይህን ይመስላል።
ጨርሻለሁ አለች። ከልብ አመሰግናለሁ። ቀጣይ የጠየቀችኝ ሶስና ዩቱብ ናት። የእሷ ጥያቄ ደግሞ በጣም ያስቃል እና ከሁሉ ነገር ፈታ የማደርግ ጥያቄ ነው። ጥያቄዋ ምን ይላል መሰላችሁ? ዮሌ ሳት ተናግራለሁ። ሀኒ የጠየቀችው ላ ተናግራለሁ ማለት ነው። አትጅሬኝ ጓደኛ ጓደኛ ማለት በህይወትሽ ጓደኛ አለሽ ወይም ደግሞ ማለት እንትን አለሽ እንዴ? ህይወት ውስጥ ገብተሻል ማለት አግብተሻል እንዴ? እንደዛ ነገር ነው ጥያቄዋ። አላገባውም። ካላገባሽ ጓደኛ አለሽ ወይ አለች። ከባድ ጥያቄ ነው። የለኝም። ሶስተኛ ጥያቄ በፍቅር የጎዳሽ ሰው አለ ወይ? ይጠየቃል እንዴ አሁን ይሄ ጥያቄ? በፍቅር ያልተጎዳ ሰው አለ እንዴ? በርቀት ፍቅር ትንሽ ልንጎዳ እንችላለን አለ። እንደዛ አይነት ነገሮች ከውስጥ በሌላ ቪዲዮ ልምጣ። በሌላ እንትኑ ጨርሷል። ስልኬ በጣም እያስቸገረኝ ነው። እየሞላ እየተቆራረጠ ቪዲዮ ማለት ነው ይዘጋብኛል፣ እና በጣም ይቅርታ። በፍቅር የጎዳሽ ሰው አለ እንደ ብላ ጠየቀች። ጎር በፍቅር የተጎዳ ሰው ያው ሊኖር ይችላል፣ ብዙም ባይሆንም አለ። ያው አለ ማለት አለ አይደል በስልክ አንዳንድ ጊዜ የማናውቀው ሰው ዝም ብለን በኦንላይን የምንተዋወቁ ሰዎች ራሳችን መጠበቅ ጥሩ ነው። ራሳችሁ ጠብቁ። በእንትኑ ብቻ በምላሱ ብቻ ወይም በቪዲዮ ስላየን ብቻ ራሳችን እንትን ማለት የለብንም ማለት ነው። እንደዚህ አይነት ነገር ግን ከእንትን ከጥያቄዎች ዘና ያደረግን ጥያቄ ነው። እስኪ አመሰግናለሁ። ለማንኛውም አዋለ አለ ግን ምንም ማድረግ አይቻልም። እና ፍቅር አንቺ ምንድን ነው? ፍቅር የኔ እምነት ነው፣ ከልቤ ማለት ነው። አንድ ሰው ፍቅር ማለት የሌላ ሰው የራሱን አሳልፎ የሌላ ሰው መኖር ማለት ነው። ፍቅር ማለት እንደዛ ነው። እውነት ማለት ነው። ፍቅር ማለት እውነት የራሱን አይደለም የሌላ ሰው መኖር ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ ብሎ ብዙ ነገር አድርጓል። ብዙ ነገር አስተምሮናል። ብዙ ነገር እሱ ደግሞ የፍቅር ብሎ ነው። የፍቅር እኛን እያስተማረን ስለሆነ ፍቅር ማለት እውነት ማለት ነው። የእኔ እውነት ነው። እኔ አንድ ሰው ከወደድኩ ወይም አንድ ሰው ከቀረብኩ ከልቤ ነው እንጂ ዝም ብዬ አልቀርብም። ማለት በቃ እውነት ስለሆነ እግዚአብሔር ያስተማረኝ ክርስቶስ ያስተማረኝ እውነት ስለሆነ እኔም እንደዛ ነው ማስቡ። እኔ አንድ ሰው ከቀረብኩ ከልቤ ነው የሚቀርበው፣ ግን አይቀርብም። በተለይ ብዙም አይቀርብም። የቀረብኩ ሰዎች ግን ከልቤ ነው፣ ከወደድኩም ከልቤ ነው። ፍቅር እሷ እንደዛ ነው ያሰበችው። ፍቅር ያንቺ ምንድን ነው ብላ ያሰበችው የሌላ ሰው መኖር ነው። እኔ የሌላ ሰው አሁን ለምሳሌ አንድ ሰው ጎዶኝ ከሄደ ራሱ እሱ ላይ መጥፎ ነገር አላስብም፣ መልካም ነገር ይመኝለታል። ለምን ካላችሁ የሌላ ሰው መኖር ስለሆነ ፍቅር ማለት አሳልፎ ራሴን አሳልፌ የሌላ መኖር ስለሆነ ያ ሰው እንዲጎዳ አይፈልግም። ያ ሰው እንዲሞት አይፈልግም። ያ ሰው እንዲኖር ነው የሚፈልጉ፣ ደስተኛ ሆኖ እንዲኖር ነው የሚፈልጉ ስለሚወደው ስለማከብረው እንዲኖር ነው የሚፈልገው። አድርጋለሁ፣ እንዲሁም ደግሞ አሁንም እያደረግኩ ነው። ከዚህ በፊትም አድርጋለሁ። ስለዛ በዚህ አጋጣሚ ከሰማህኝ፣ አይ ከሰማህኝ ሊኖር ይችላል እና ሊሰማም ስለሚችል እንዲህ ነው ፍቅር ማለት እንደዛ ነው። ማይሆን እያኖርኩበትም ስለሆነ የሌላ ሰው አልጎዳውም ይኖርበት ደስተኛ ሆኖ ማግዘው ነገር ካለ ራሱ አለው። አሁንም አለው ልል ፈልጋለሁ። አለው ምንም የሚጎዳበት ነገር የለም። ስለዛ ፍቅር ለኔ ይሄ ነው። በንጹህ ልብ ነው የሚለው ይሄ ነገር ማለት ነው። ቀጣይ ጥያቄ ያለ ይመስለኝ።
ቀጣይ ጥያቄ ብዙ ጊዜ አለማዊ ነገር ነው። በዚህ ጊዜ የፍቅር ላይ እየቀለዱ ያሉ ነገሮች እንዴት እንትንት ያለሽ? አይ ምንም የሚለው ነገር የለም። ፍቅር የሚቀለድበት ነገር አይደለም። የምትቀልዱ ሰዎች ደግሞ እግዚአብሔር አንድ ቀን ስለሚጠይቃችሁ ይህንን ነገር እግዚአብሔር አምላክ ልቦና ያድላችሁ ማለት ወዳለሁ። ቤዚ አይን ሲያልዳ በጣም ነው የምወድሻለሁ፣ ብቻ አከብርሻለሁ፣ የምወድሻለሁ፣ ክበሪልኝ። በመጨረሻ መልእክት ካለሽ ደግሞ የምታመሰግኝ ሰው ካለሽ መልእክቱ ያንቺ፣ እድሉ ያንቺ ብላለች ባለቤቷ ማለት ነው። እኔ ድምፄ ይሰማል ግን እኔ የማመሰግነው ሰው የለኝም። እግዚአብሔርን አመሰግናለሁ በመጀመሪያ ይህንን ያደረገልኝ ይሄ ቀን ያደረሰልኝ ልዑል እግዚአብሔር ስሙ የተመሰገነ እና የተከበረ ይሁን። እንዲሁም ደግሞ እናታችን፣ ንጽሕታችን፣ አማላጃችን፣ እመቤቴ፣ የጭንቅ አማላጃ፣ የአምላክ እናት ስሟ የተከበረ እና ከፍ ከፍ ያለ ይሁን። ከኔ ጋር ማትለየ እሷ ስለሆነች፣ ሁል ጊዜ አፌ ላይ የምትጠራ እሷ ስለሆነች ከልብ ምስጋናዬ ከልቤ ነው ማለት ነው። ሌላ ደግሞ እዚህ የኔ ዙሪያ ያላችሁ በዩቱብ ሆነ በሌላ ነገር የምታገዙኝ ሰዎች ከልብ አመሰግናለሁ። ክበሩልኝ፣ ኑሩልኝ፣ በሁሉም ነገር አመሰግናለሁ። ከእግዚአብሔር በታች ሰው ነው እና የሰው ሰዎች በእኔ ዙሪያ ያላችሁ መልካም ነገር የምትመኙ ሰዎች የኔ መልካም ነገር የምታመኙልኝ ሰዎች ከልብ አመሰግናለሁ። ክብሩልኝ፣ እግዚአብሔር አክብሩልኝ። እንዲሁም ደግሞ ይህንን እድል ወይም ይህንን ጥያቄ በአንቺ ቻናል ላይ እንዲጠየቅ ስላደረግሽልኝ ይሄ ከልብ አመሰግናለሁ። ታናሽነቴ ሳትንቅ ጥያቄውን እንዲጠየቅ ያደረግሽልኝ ከልብ አመሰግናለሁ። ክበርልኝ እላለሁ። ሌላ የቀረ ነገር አለ ብዬ አላስብም። ሀገራችንን ኢትዮጵያ እግዚአብሔር አምላክ ሰላም አድርግልኝ፣ ሰላሙን አወርድልኝ። ከልብ አመሰግናለሁ። ክበሩልኝ፣ አበረታቱ። ለዚህ ቻና አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ወደ ቻና ተቀጣጠሉ። መልካም ነገሮች፣ ትምህርት ነገሮች ታገኛላችሁ። አሁን ዛሬ ያወሩበት ነገር ውስጥ አንድ ሰው ትምህርት ላገኝበት ይችላል ማለት ነው እና አይታወቅም። ፍቅር እንዴት ትገልጻለች ብለሽ የጠየቅሽው ራሱ ከዚህ በፊት እንደዚህ አይነት ነገሮች አንዳንድ ሰዎች እየጠያየኩ ነበረ በህይወቴ የሚኖርበት ህይወት ላይ እና እንዲሁም ደግሞ እንደዛ በእኔ ጎን እንደዛ የሆኑ ልጆች ሳዩ ክፋት ሳስቡ በጣም ነው የሚገርመኝ። እና ይሄ ራሱ አንድ ነገር ነው፣ የሰዎች ትምህርት ይሆናል። እና ለሰዎች ክፋት ማሰብ ጥሩ አይደለም፣ እንደኔ ማለት ነው። አንድ ሰው በደለኝ፣ አንድ ሰው እንትን ብሎኝ ብለ ያ ሰው መበደል መሮጥ ጥሩ አይደለም። መልካም አስቡ፣ መልካም ነገር አድርጉ። እግዚአብሔር ራሱ ስራውን ይሰራል። እውነቴን ነው የሚላችሁ። እግዚአብሔር የኛ ካልሆነ ያ ሰው በግተኛ መሆን የለበትም። በቃ የኛ ካልሆነ እግዚአብሔር የኛ ካልፈቀደ መሄድ ይችላል። እኔ እግዚአብሔር ያለ ነገር ግራ ጎኔን አስቀምጦልኛልና አለ እኮ እሱ። እኔ አላቅም እሱ አለ። ግን በተለይ መንፈሳዊ ነገሮች እሽቱ ነው ለትዳር የማስተምረው እሱ ነገር። ስለ ትዳር እስቲ መጀመሪያው አንድ ሰው ለማግኘት አንድ ሴት አንድ ወንድ ለማግኘት ምን ማድረግ እንዳለባት መጀመሪያ እስቲ የራሳችሁን ጠይቁ። እኔ አንድ ሰው ለማግኘት አንድ የምፈልገው የልቤ ሰው ለማግኘት ምን ማድረግ እንዳለብኝ ራሴን ጠይቃለሁ። እናንተም ራሳችሁን ጠይቁ። መጀመሪያ ራሳችሁን ዝግጁ ሆኑ። ራሳችሁ ዝግጁ ስታደርጉ እናንተ መልካም ልባችሁ ውስጥ ንጹህ ከሆነ እግዚአብሔር አምላክ ሩቅ አይደለም የእናንተ እያስቀመጠ ማለት ነው። ስለዛ እንደዛ ነው የምለው። ከልብ አመሰግናለሁ። ክበሩልኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም አድርግልኝ። መልካም ሳምብቱ። ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የጠየቃችሁን የወደዳችሁን ክበሩልኝ። ከልቤ ነው ምስጋናዬ። እግዚአብሔር ይስጥልን። እግዚአብሔር ያክልልን። መልካም ሳምንት ሰላም።